ሰላም ጤና ይስጥልኝ ወደ ተመልካቾቼ፣ ሰብለ ባላለሁ። እንኳን ወደ ሰብለ ኩኪንግ ሾው በሰላም መጣችሁ። ዛሬ የመስቀል ቆጮ እንዴት እንደሚጋገር አሳያችኋለሁ። አሁን ወደ አሰራሩ እንሄዳለን። የሚያስፈልጉን ነገሮች እርጥብ ቆጮ ወይም ቡላ ካለ ቡላ፣ ቆጮ ያለው ሰው ቆጮ፣ ቆጮ የሌለው ሰው ቡላ መጠቀም ይችላል። ቡላውም ቆጮውም በአንድ አይነት ወይ ነው የሚጋገረው። ጨው አለን፣ ነጭ አዝሙድ አለን፣ ኮረሪማ አለን፣ ሚጥሚጣ አለን። አሁን እንለውሳለን። መጀመሪያ ጨውን እናደርጋለን የሚበቃንን ያህል። ከዛ ነጭ አዝሙዱን በጣም እንዳታበዙት። ከዛ ኮረሪማ፣ ከዛ ሚጥሚጣ። አሁን መለወስ እንጀምራለን። ችግር የለውም፣ በደረቁም ብንለውሰው ታይም ካለን፣ ከሌለን ደግሞ ከውሃውም ጋር አንድ ላይ ማድረግ ይቻላል። ውሃውን ጠብ እያደረግን እንለውሳለን ማለት ነው። እኔ ስለምወደው ነው ሚጥሚጣም ኮረሪማም ነጭ አዝሙድም የምጨምረው። ወደ ገጠሩ አካባቢ ግን ምንም ነገር አይገባም፣ ጨው ብቻ ጨምሮ ቆጮ ይጋገራል ማለት ነው። ግን እኔ ስለምወደው ይህን ፍሌቨር ልጆቼም ስለሚበሉ ስለሚወዱት ሞር ቴስት ስለሚኖረው ምንም ምንም ከሚለን የሆነ የቴስት እንዲኖረው ስለፈለኩኝ ነው ይህንን የምጨምረው። ከፈለግን በወፍራሙ እኔ ቀጠና አረገዋለሁ። ምክንያቴ ምንድን ነው? ኮባው ላይ አርጌ ስጠፈጥፈው እንዳያስቸግረኝ ወይም ደግሞ ታይም ቴክ እንዳያረግብኝ በስሱም መጋገር ስለምፈልግ ቅጥነት ይሄ እናሃል ነው ማረገው። በጣም የሚያልቀጠና በጣም ያልወፈረ። አሁን መጠፍጠፍ እንጀምራለን። እንደምታዩት ኮባውን ሳዘጋጀው የቆራረጥኩት ለመብያነት ክብ ክብ ኮባ ሲቆራረጥ የተረፈኝን ኮባዎች አጠራቅሚያቸው እንደዚህ ውሃ ብረት ምጣዱ ላይ በማድረግ ምጣድም ይሁን ብረት ምጣድም ይሁን አንድ አይነት ነው አገጋገሩ፣ ልዩነት የለው። ምጣድም ላይ ከሆነ ውሃ አድርገን ሞር ብዙ ኮባ በማድረግ ቂጣው እንዳይደርቅብን፣ የቆጮ ቂጣ እንዳይደርቅብን ወይም እሳት እንዳይገባው ያደርጋል፣ ይረዳል ማለት ነው። ዘ ኦንሊ ዌይ የሚረዳው እሱ ብቻ ነው። ሌላ አለበለዚያ ቆጮ ግማሹ ነጣ ግማሹ በሰል ያለ ይሆናል ማለት ነው። እንደዛ እንዳይሆንብን ውሃውን እንደዚህ አድርገን እንከርነዋለን። ይህን ተከተካል። ከዛ በኋላ የጠፈጠፍነውን ቂጣ ወደዚህ እናደርጋለን ማለት ነው። ኮባችንን ኦልሬዲ አጥበነዋል። ውሃ ውስጥ ያደረኩበት ምክንያት እንዳይደርቅ ነው። እርጥበት መኖሩ ጥሩ ነው፣ ቆጮ እንዳይነጣ ሄልፕ ያደርገዋል፣ ይረዳዋል። በደንብ አድርገን ማድረግ አለብን፣ እንትኑ እሳት እንዳይገባው። ቆጮ ሳሳ ሲል እኔ እወዳለሁ፣ ምክንያቱም በባህሪው ቆጮ ብቻውን ሲሆን የማነቅ ባህሪ አለው። ስለዚህ ልጆች ስም ስለሚበሉ ትንሽ ለስለስ እንዲ ውሃ በደንብ አርገናል። ቀጠን አርገናል። ኮባ ሸፍን እናደርጋለን። ንፋስ እንዳይገባው የተከፈተ ቦታ ካለ ሜክ ሹር መክደናችንን በደንብ በኮባው
እንደዚህ አርገን አስተካክለናል። አሁን ውሃ አግለን ስቲም ወደምናረግበት እናርጋለን። ይሄ ስቲም ነው የሚያረግልን። እዚህ ላይ ቁጭ አርገዋለሁ። ከዛ እፍን ሲበስል አብረን እናየዋለን ማለት ነው። እንደዚህ ያረግን ቆጫችንን እንጋግራለን ማለት ነው። እኔ ብዙ ቆጮ ነው መጋግረው። መስቀል በዓመት አንዴ ይጋ ስለምከበር ብዙ ከስቶች አሉኝ። ለዛ በዛ ያለጋግራለሁ። እንደፈለጋችሁ አንድ መጋገር የምትፈልጉ ሁለት መጋገር የምትፈልጉ ሳይዙን እያሳነሻችሁ መስራት ነው የሚሆነው። ግን እንዳትረሱ ጨው መጨመራችሁ። ጨው ከሌለው ሌላው እንኳን ባይኖረው ጣዕም አይኖረው። ጣዕም እንዲኖረው ጨው በጣም ኢምፖርታንት ነው። አብረን እናየዋለን ሲጣ። እሺ 5 ደቂቃ ሆኖታል። በምጣድ ላይ በእንጀራ ምጣድ ላይ የምንጋገር ሰዎች ቶሎ ቶሎ በየ2 ደቂቃ ወይ በየ1 ደቂቃ መገለባበጡን እንዳትረሱ። እኔ አሁን ስቲም ስለማረገው ነው ማልገለብጠው። ስቲም ከሆነ በውሃ ላይ በድስት ውስጥ አርጋችሁ በትሪ በውሃ ምናምን የምትጋግሩ ከሆነ አይገለበጥም። በቃ አንዴ ኮብ አርጋችሁ ትዘጉታላችሁ። ስቲሙ በሁለቱም ሳይድ ያበስለዋል። ምጣድ ላይ አርጋችሁ የምትጋግሩ ሰዎች ግን ምጣዱ ላይ ውሃ ያርከፈከፋችሁ መገለባበጣችሁን እንዳትረሱ። አሁን ከፍትና እናየዋለን። 5 ደቂቃ ወይም 6 ደቂቃ ቆጮ እንደዚህ ትንሽ ገለጥ እናደርገዋለን፣ መብሰሉን ለማረጋገጥ ማለት ነው። ይኸው በስሏል። አሁን እናወጣዋለን። ሲቀዘቅዝ ነው ይህንን መክፈት የምንችለው። እስከሚቀዘቅዝ መጠበቅ አለብን። ቆጮ ካልቀዘቀዘ የመቅለጥ ባህሪ አለው። ስለዚህ ሞር ሲቀዘቅዝ ነው ኮባውን ከላው ላይ የምናነሳው። ኦኬ፣ አሁን የስቲሙን ነው የምንጋገረው። ቅድም በብረት ምጣድ ላይ አድርገን በኮባ ከላይ አድርገን ውሃ ከስር ትንሽ አርከፍክፈን የሰራ ነው። አሁን በስቲም በውሃ ብቻ እናረጋለን ማለት ነው። እንግዲህ 3 አይነት አገጋገር ነው ማሳያችሁ ማለት ነው። ቅድም እንዳሳያችሁ ኦልሬዲ ጠፍጥፈናል። እዚህ ውስጥ ይመጣል ስቲም ማረጊያው። እንቀጣለን፣ ይሄንን እንዘጋዋለን ማለት ነው። እስከ 5 ወይም 6 ደቂቃ ይሄው እንግዲህ ሲወጣ ይህን ደግሞ በምጣዱ እንዴት እንደሚጋገር አሁን ምጣዱ ላይ ጋግሬ ያሳያችኋል። ስፔሻሊ የውሃው እስቲ ማረጉ በጣም ቀላል ነው። የብረት ምጣዱና የዚህኛው ብረት ምጣዱ ትንሽ ይቀላል። ይሄኛው ግን ደግሞ በደንብ ጥንቃቄ ይፈልጋል፣ አለበለዚያ ይደርቃል፣ ነጭ ሆነ። ስለዚህ ምጣዱ ላይ ውሃ ኮባው ከስር እንዳይቀርብን በደንብ ኮባውን ይዘን ሸርተት ማድረግ መቻላችንን ማረጋገጥ። ከ265 ወደ 200 አመጣዋለሁ ማለት ነው። ምጣዱን ቀነስ አደርገዋለሁ ቀስ ብሎ ስቲም እንዲያደርገው። መጀመሪያ ስጀምር ግን በ265 ነው የጀመርኩት። መቶ ላይ እናደርግና በየ2 ደቂቃው መገልበጥ አለብን። እስከሚበስልልን ድረስ እንገለብጠዋለን። ውሃ ከስር ማረጋችን እንደሚደረሰ ሌላ አንድ ዙር እገለብጣለሁ። ደግሞ ሁለተኛ ዙር እገለብጣለሁ። 3 ገለብጠዋለሁ ማለት ነው። በየ2 ደቂቃ 3 ያበስለዋል።
እሺ አሁን ጨርሰናል። ቀስቅዞ ቆራርጠን አስተካክለናል። ይሄን ይመስላል። እንግዲህ ሞሶ ሙሉ ሆኗል። እንግዶቻችን እንደነገርኳችሁ ለዛ ነው በብዛት ያቀርኩት። በጣም ቆንጆ በጣም ለስላሳ እንደምታዩት ነው። ያው ሲ ቆንጆ ነው በጣም። እስቲ አሁን በጎመንና በአይብ እንቀምሳታለን። መልካም ጊዜ መልካም ቆይታ። ተመልሰን በሌላ ቪዲዮ እንገናኛለን። አመሰግናለሁ።